እንጀራ እየደረቀ ከተቸገርሽ መፍትሄ የሚሆን የፍትፍት አሰራር አይነት ይዤ መጥቻለሁ። ሰላም ሰላም፣ ውድ የምትመስ ቢቻናል ተከታታዮች እንደምን ከረማችሁ? ዛሬ ይዤላችሁ የመጣሁት በጣም ልትወዱት የምትችሉት ቆንጆ የሆነ የጾም ፍትፍት ይሆናል። ጤናማ በሆነ መልኩ እስከ መጨረሻ ድረስ አብራችሁን ቆዩ። ፍትፍቱን ለመስራት የምሰራበትን ብረት ድስት አግልና ሽንኩርት የተከተፈ አድርጌ ሽንኩርቱን አብስላለሁ። እኔ የተጠቀምኩት የሽንኩርት ብዛት 2 መካከለኛ የሚሆን ነው። አላደቀኩትም፣ ጎረጎረድ አድርጌ ነው የከተፍኩት። ምክንያቱም ይህ የፍትፍት አሰራር በጣም በፈጣን ሁኔታ የሰራሁት ፍትፍት ነው። ብዙም ጊዜ አልነበረኝም። እንደምታዩት ሽንኩርቱን በራሱ ውሃ በሰል አድርጌዋለሁ፣ ሙሉ ለሙሉ ሳይሆን በትንሹ። ከዛ ዘይት ይበቃኛል ብዬ የማስበውን ያህል እጨምራለሁ። ያው መጠን እንደየፍላጎታችሁ መጠቀም ትችላላችሁ። አሁን በዘይቱ ትንሽ ጠበስ ጠበስ አደርገዋለሁ። ትንሽ ውሃ ጠብ ካረኩ በኋላ በርበሬ እጨምራለሁ። በርበሬ አላበዛሁም፣ መካከለኛ የሚሆን በርበሬን የጨመርኩት። አንድ የሻይ ማንኪያ ከግማሽ የሚሆን ያህል በርበሬ ነው ያደረግኩት። አሁን በርበሬው እናቁላለዋለን። ያው በርበሬው በደንብ መብሰል መቻል አለበት እና ትንሽ የውሃ ጠብ እያደረግን በርበሬውን እናበስለዋለን። ያው ፍትፍት ስንሰራ ቁሌቱ ቆንጆ ሲሆን ፍትፍቱ ይጣፍጣል። አሁን በርበሬ ተቁላልቶልኛል። ቲማቲም እጨምራለሁ። ቲማቲሙንም እንደዛ ጎበድ ጎበድ አድርጌ ነው የከተፍኩት። አልተላጠም። 3 መካከለኛ የሚሆን ቲማቲም ነው የተጠቀምኩት። ያው ፍትፍት ቲማቲም ሲኖረው በጣም ይጣፍጣል። ቲማቲሙን እንደጨመርኩ 30 ሰከንድ ከቆየው በኋላ የተከተፈ ነጭ ሽንኩርት እጨምራለሁ። ያው ዛሬ ነጭ ሽንኩርቱም ሁሉም ነገር ጎረድ ጎረድ አድርጌ ነው የከተፍኩት። በእንደዚህ አይነት መልኩ ነው ዛሬ እየሰራ ያለሁት፣ ምክንያቱም ብዙም ጊዜ የለኝም። ፈጠን አድርጌ ነበር እየሰራ ያለሁት። እዚህ ጋር ደግሞ ድንች 2 መካከለኛ የሚሆን ድንች ልጬ ከትፌ በኦቭን ውስጥ ጠብሸዋለሁ፣ በዘይት አድርጌ ማለት ነው። ዘይት ትንሽ ታደርጉና ድርቅ እንዳይል፣ ያው ዘይት ትንሽ ያስፈልገዋል። በዘይት ካሻችሁት በኋላ ቅመም ማድረግ ትችላላችሁ፣ ከዛ ተጠብሱታላችሁ። ይህንን አጠባበሱ በመጥበሻም መጠቀም ትችላላችሁ፣ ግን እኔ ያው በውብና የጠበስኩት በስሏል። ስለዚህ ልክ ቲማቲሙ ከጨመርኩ ከ2 ደቂቃ በኋላ የጠበስኩትን ድንች አውጥቼ ወደ ቁሌት ውስጥ ጨምራለሁ። ቲማቲሙም ብዙም መብሰል የለበትም፣ ያው ለፍትፍትም ነው። አሁን ድንቹን እንደጨመርኩ ትንሽ የቆይቼ ከአንድ ከ2 ደቂቃ በኋላ ከቁሌቱ ጋር በደንብ ካዋሃድኩት በኋላ ጣዕሙንም እንድናገኘው የጨመርኩት ከዚህ ቀደም ተልባ ነው፣ የተፈጨ ተልባ ለወጥ የምንጠቀመው አይነት አቆላል፣ የተቆላውን ተልባ የተፈጨ ነው ትንሽ የጨመርኩት። አንድ የሻይ ማንኪያ ከግማሽ የሚሆን ያህል ነው የጨመርኩት። ትንሽ ያነሰው ስለመሰለኝ እንደገና እዚህ ጋር ጨምሬያለሁ። ያው ተልባውን ስትነሰንሱ በስሱ ማድረግ አለባችሁ፣ ምክንያቱም መዳረስ አለበት እና ቁጥር እንዳይልባችሁ አንድ ቦታ እንደዛ ማድረግ አለባችሁ። ምክንያቱም እዚህ ጋር እየነሰነስን ያለ ነው፣ አልበጠበጥ ነው። ስለዚህ መጠንቀቅ አለብን። ያው ተልባውን የጨመርኩት ወደ መጨረሻው አካባቢ ነው። አሁን ጨው ጨምሬያለሁ እና ድንቹን ደግሞ ቀድማችሁ ፍትፍቱን ከመስራታችሁ በፊት ያው መጥበስ አለባችሁ። ሌላ ስራ እየሰራችሁ መጥበስ ትችላላችሁ፣ ድንቹን ምንም አያስቸግርም። አሁን እሳቱን አጥፍቼዋለሁ እንጀራ ከመጨመሬ በፊት፣ ምክንያቱም
هي تنتكتك ما عاد جيت لبن فتفت سنسدا من داي بوك ابن ما لنا اني زاري هين فتفت لسه هاي تنساوبت مكنيات ينبرين جرا درك على نبر ياو يمجب سرعة شانل سينورا شو يمات موكرو تنقري لمنا انجرا كتلاية بكيت يموكر كنبرا انا يمسلنيال ابسيتان سوتال انا درك بروبنيال سلنزي اني دمو درك على انجرا سلمالوت اهون دم التايوت قليتون لك بوات ملكون داسا داوت قدادوت جن منم عينات وها عالكلاسكو لك قليتون ياو دوات نيسا داوت سلازي اهون لك انجرابوت اندم بلادكي نو مالتنو يمن مقابو دزق سيل آلو دم بياتشوالو ياو فزفرون اندي جادك اسفل لغن بزو جادالا لغن بيك امي هون انجرا كاروكوهالا اندازا افتجي باندازي انا ملكو اندام التاوت افت بذيوانلو ياو انداي بو كاباتو قاسي يالاتو افت بذو مكنياتو مسنا قلبو اندي عمو بلم عالتنا كالاي قاريا ادرجي باتالو ياو قاريون كالاي عبكو بمكنيات هالين بسل انداي السلو فلقوتنو اهم ويدقا باتا باندازي انت ملكو ايا قلبكوتنو ياللهوت اندام التاوت باتقام يامضان تغو يهونا የፍትፍት አሰራር ነው አቀራረቡም ላይ ደስ ይላል እንደወደዳችሁት እርግጠኛ ነኝ በጣም አሪፍ የጾም አማራጭ ነው እንደገና እንጀራ እየደረቀባችሁ ሲያስቸግራችሁ በእንደዚህ አይነት መልኩ አፈፍራችሁ መጠቀም ትችላላችሁ ልክ እንደ ትኩስ እንጀራ ይሆናል ማለት ነው ልስልስ ያለ ቆንጆ እንጀራ ይሆንላችኋል ደሞ ተልባውን መደረጉ ጥሩ ጣም ሰጥቶታል በጣም ነው የሚጥመው በጣም በጣም ትወዱታላችሁ እናንተም ሰርታችሁ እንድትሞክሩት እላለሁ ያው ለየት ያለ ነገር በእንደዚህ አይነት መልኩ ማድረግ መጠቀም ይችላልን ማለት ነው ተልባው ደግሞ በጣም ልዩ የሆነ ጣም ሰጥቶታል እንደወደዳችሁት እናንተም እርግጠኛ ነኝ አሰባቡን ያው በተለያየ መንገድ ምግብ ማዘጋጀት ይቻላል ብዙ አይነት መንገዶች አሉና በተለያየ መንገድ ሞክሮ ማዘጋጀቱ አንድ ሳይሰለቸን እንድንመገም ይሆናል ላይክ ማድረጋችሁን እንዳትረሱ ስለተከታተላችሁን እጅግ በጣም አመሰግናለሁ ሁሌም ከጎኔ በመሆን በዚህ ቆንጆ ነው ጥሩ ነው ያላችሁ እንዲሁም መስተካከል ያለባችሁ ነገሮች በዚህ መልኩ አስተካክሉ ያላችሁ አስተያየታችሁን ለምትሰጡኝ ሁሉ በጣም ነው ማመሰግነው ቤተሰብ ያልሆናችሁ ቤተሰብ እንድትሆኑ በትህትና ጠይቃለሁ ሌላ ጊዜ በሌላ ስራ እስከምንገናኝ ድረስ ደህና ሁኑ።